ጤና ይስጥልኝ ውድ የጂኤምኤም ተመልካቾቻችን፣ የዛሬውን ዜና ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜናዎቹ። 75ኛ የአልማዝ ኢዩቤልዩ በዓል ሊከበር ነው። ደራሲ ወንድዬ አሊ ከዚህ ዓለም ህይወት ማለፉ ተሰማ። ተመልካቾቻችን አሁን ወደ ዝርዝሩ እናልፋለን። ከዜናዎቹ ጋር ዓለም ሸት ሞገስ ነኝ። 75ኛ የአልማዝ ኢዩቤልዩ በዓል ሊከበር ነው። በኢትዮጵያ ቃለ ህይወት ቤተክርስቲያን የጌዴኦ አውራጃ ቃለ ህይወት ከየካቲት 11 እስከ 17 ድረስ የተመሰረተችበትን 75ኛ ዓመት ታከብራለች። ይህ ክብረ በዓልም የአልማዝ ኢዩቤልዩ የምስጋና በዓል ተሰኝቷል። በዓሉ የሚከበርበት ዓላማም ሲዘረዘር በቅድሚያ የተገለጠው እግዚአብሔር ከጨለማ ወደሚደነቅ ብርሃን ያወጣን ህዝብ ስለሆነ ምስጋና ለማቅረብ ነው በሚል ተጠቅሷል። እንዲሁም የክብረ በዓሉ ዓላማ በኑሯችን፣ በአገልግሎታችን፣ በስራችን፣ በትምህርታችን፣ በአስተሳሰባችን፣ በህይወታችን በሁለንተናዊ በረከት የባረከንን ጌታ ለማመስገን ነው ተብሏል። የጌዴኦ አውራጃ ቃለ ህይወት ቤተክርስቲያን በ1941 ዓመተ ምህረት ከውጭ ሀገር በመጡ ሚስዮናውያን የወንጌል ምስክርነት ሳቢያ በተጠመቁ ጥቂት አባላት የተመሰረተች መሆኑም ተገልጧል። በዚሁ ክብረ በዓል ላይም ለቀደምት አባቶች እውቅና የሚሰጥና ታሪኩም ለትውልድ የሚነገር መሆኑ ተመላክቷል። ደራሲ ወንድዬ አሊ ከዚህ ዓለም ህይወት ማለፉ ተሰማ። ወንድዬ አሊ ትላልቅ ሐሳቦች ባዘሉ ግጥሞቹ የሚታወቅ ደራሲ ሲሆን ከዚህ ዓለም ህይወት ማለፉ እንደተሰማም በስራዎቹ የሚያውቁት ሁሉ ይህንኑ ዜና እየዘገቡት ይገኛል። ወንድዬ አሊ በስነ ጽሑፋዊ ስራዎቹና በሚያስነብበው አስደማሚ የግጥም መልእክቶቹ በብዙዎች ዘንድ ተወዳጅነት ያተረፈ ነበር። በዚህም አገልግሎት በኢትዮጵያ ቃለ ህይወት ቤተክርስቲያን ኮሙኒኬሽንና ስነ ጽሑፍ መምሪያ ሲያገለግል ቆይቷል። ወንድዬ አሊ የካቲት 6 ቀን 2016 ዓ.ም ምረት ሌሊት ከዚህ ዓለም ህይወት ቢያልፍም የማያልፈውን የህይወት ዓለም በእምነቱ አግኝቷል። ከሁሉም በላይ የወንጌልን እውነት አውቆና አምኖ ከዚህ ዓለም ህይወት ማለፉ እና የዘላለም ህይወት ተስፋን በመያዝ ወገኑንና ጌታን ሲያገለግል ቆይቶ ወደ ተዘጋጀለት ቤት መሄዱ ለወዳጆቹ ሁሉ መጽናኛቸው ይሆናል። የእሳት አደጋ አንድ የቴሌቪዥን ጣቢያ ማውደሙ ተገለጸ። የእሳት አደጋው በቀድሞ አጎና ሲኒማ ህንፃ ላይ የደረሰ ሲሆን በአደጋውም ያ የተሰኘ የቴሌቪዥን ጣቢያ ማውደሙ ተጠቁሟል። ለአደጋው ከባድነት ድምፅን ለመቆጣጠር በቴሌቪዥን ጣቢያው ግድግዳ ላይ የሚገኘው ስፖንጅ ፕላስቲክ ወንበሮች ተጠቅሰዋል። ይህ አደጋ በየካቲት 6 2016 ምሽት ላይ የደረሰ ሲሆን ያ የተሰኘውንና የሩቅ ምስራቅ ፊልሞችን እየተረጎመ በማቅረብ የሚታወቀውን የቴሌቪዥን ጣቢያ ሲያወድም አጠቃላይ አደጋውን ለመቆጣጠር 5 ሰዓት ከ40 ደቂቃ መፍጀቱም ተገልጧል። ዜናዎቹን ከማጠናቀቄ በፊት አርዕስተ ዜናዎቹን አስታውሳችኋለሁ። 75ኛ የአልማዝ ኢዩቤልዩ በዓል ሊከበር ነው። ደራሲ ወንድዬ አሊ ከዚህ ዓለም ህይወት ማለፉ ተሰማ። ውድ የጂኤምኤም ተመልካቾቻችን የዛሬዎቹን ዜናዎች እዚህ ላይ ያበቃን። ዜናዎቹን አዘጋጅተን ያቀረብንላችሁ ተስፋዬ ካሳሁንና ዓለም ሸት ሞገስ ነን። ሰላም ለእናንተ ይሁን።